शेबाओ शेबाओ सम्मान ये थम भी बाल शेबाओ शेबाओ आलू शेबानो उस रालो सम्मान बका नहीं बच्चा मिन्न मार लियो इन्हीं चाफे मार लेता बीता रे लम आई डू प्राइम जेब वूल जेब गुजारे समझा चुता शेबाओ मानो शेबाओ नगरो उन्हें साला का सोयो ये फोटो लंदे शुमागले होता था ያው ንግግሩ እንግዲህ በጣም ጦርነቱ ማለት ይችላል እንግዲህ ከሁለት ወገን የሆነ ነው እንግዲህ ለምለም የተንቢ እንግዲህ ገብታ መግለጫ ሰጥታለች ብሎ ብዙዎቻችሁ ተመልክታችሁታል ከ2000 ሰው በላይ ነው ላይቭ ሲከታተላት የነበረው ከዛም አልፎ ደግሞ ቸሩም እንግዲህ ወዲያው ነው እሷ ጨርሳ እንደወጣች የራሱን እንትን እንግዲህ አሁን ራሱ ላይቭ ነው እንግዲህ እየተናገረ ነው የሚገኘው ጦርነቱ ከሁለት ወገን ሆኗል እንግዲህ ሌላ ወደ ሌላ ጽብ ሊገባ ይችላል ብያስባለሁ ቪዲዮ ላይ ማንዳንድ ነገሮችን ተናግራለች ማለት ነው ለምለም የተንቢ በጣም እኔ ሸም እንደዚህ እንትን ለማለት ሳይሆን ወሬ በጣም እየተለቀ ነው የሚገኘው የሰው ትዳር ውስጥ መግባት ነው እንግዲህ ይሄ ነው ማስበው ኢንዲቪጁዋሊ ነገሩ በጣም እየከበደ ነው ሁላችሁም ያላችሁን ሲያመለካከት ስለሁለቱ ማን ጥፋተኛ እንደሆነ ማንንም እንግዲህ ግልጽ የሚታይ ነገር ነው እንግዲህ ብቻ ኮመንት ላይ ሁላችሁም ማሳወቃችሁን እንዳትረሱ ቪዲዮውን ሁላችሁም ላይክ ማድረግ እንዳትረሱ ቪዲዮውን እስከመጨረሻ እንከታተለው አብራችሁኝ እኔን ባል አንተ አፍህ እንደዚህ ታላግጣለህ ምን አገባህ ማግኘት ወጣት ይሁን አረጋውያን ይሁን ምን ይሁን አንተ ምን አገባህ ያገባችሁ እኮ ለምለም ናት እንጂ አንተ አይደለም አንተ ምን ነህ እናት አባቴ ወደው ለሰጡት ለውዱ ባሌ አንተ ምን አግብተው ነው እንደዚህ የምትናገረው አንተ ምንድነህ ስለኔ ባል አንተ እኮ ወንድ ብትሆን ወንድ ልጅ ብትሆን ቀብረር ያላል አይደል ጀነን ያለ ወንድ ብትሆን አይደለም እኔ ማንንም ይፈልጋል እኔ ሁሌ አይደል የምናገረው እኔ መፈልገው ጀነን ያለ ወንድ ነው እኔ መፈልገው በቃ ቆፍጠን ያለ ወንድ ነው ስለሰምታታቀም ሁሉ ሴት እንደኔ አይነት ፍላጎት ነው ያላቸው እንዳንተ እንደዚህ እኔ አሁን ኩሽናም ስበላም ስጠጣም ሳሎንም ቡናም ስጠጣ ላውራ እችላለሁ አንተ ከኔ በምንድን ነው የምትለየው ይሄኮ የሴት ስራ ነው አው እየሰደብኩ ዝም ብለህ በአፍህ እንደ ሴት እሪ ትላለህ የወንድ ስራ አትሰራ የታለ ልቦልከው ነው እንግዲህ ላይቭ ነው ይሄ ነገር እኔ ቦልከዋለሁ እሺ አስፈልግም ብንከባበር ይሻላል እግዚአብሔርን ዛሬ አባቴ ፊት በጣም ነው ደነገጥኩት አባቴ ወዶና ፈቅዶ ለሰጠው የልጅዋ ለአማቾ እንደዚህ በማለት በጣም ነው የደነገጠው ጠየቀኝ እኔ ምን ልበለው ቀልደኛ ነው እኮ አታውቅም እንዴ ጋሽዬ ዝም ብሎ ነው አልኩት ከዛ ግን ኤርፎን አርጌ ነው ያዳመጥኩት እንዴት እንዳንቀጠቀጠኝ አንተ ለተናገርከው አባቴ ለሰማው እኔ ችግር የለውም ምን ሆነሃል ለምንድን ነው እንደዚህ ወራዳ የሆንከው ለምን ስርዓት አይኖርህም ምን ይመስልች ቅመም የሆነች ልጅ አለች እኮ ቤተክ ውስጥ ቅመም የሆነች ልጅ ትበዛባለች እንጂ አታንስብህም ማርያም ወዘሽ ተቋቋታላችሁ እያስባሉኝ ትበዛባለች አብራ ቪዲዮ ምሰራው ማለት ስነ ምግባሯ ሴት ቅሙጫለች በቃ ሴት ናት ሴት ናት እመቤቴን አጠገብህ ያለችዋ ምን ሆነካል አትመጥነህም ሁላ ግን እንዴት እንደምትሆንልህ አይታል በአደባባይ እንኳን ገበያ ላይ ያዋረድካት ሙያ የለሽም እያልካት እየናካት እኔ ቦን ያበርበሬ አይኑ ውስጥ ነበር የምጨምረው መድኃኒዓለም ምላሴን ጸጉሪው ቀልበት ገበያ ላይ ሙያ የለሽም ምናምን እንዲ ጎንበስ ቀና ረባክ ታው እንጂ እንዲ ምን ሆነሃል አጠገብ ያለችው አኮ ሴት ናት ምታምር ትበዛም ይያደማ ይሄ መልእክት አለው ለሁላችንም ደግሜ ልንገር የኔ ባል እንታ እንዳንተ አይደለም የኔ ባል ሩቧ ትደርስም ማርያምን በጣም እንግዲህ ባናየውም ስለባሏ አንዳንድ ነገሮችን እየገለጸችልን ነው የምትገኘው የኔ ምኞቴ ሁሉ የሚያሳካልኝ የናት ያባቴ ያያቶቼ ጸሎት ሰጠኝ ያያቶቼ ጸሎት የኡናቴ ነው ማለ ተመኙ ይሰጣቸዋል እግዚአብሔር እኔ በጣም ታጋሽ ነኝ እስከ ቆሞ ቀር ወንዲልም ወይ ስትሉኝ ላይ ነበራቸው እኔ ግን ያን ሁሉ ታግሼ አንድ ቀን እኔ መፈልገውን አገኛለሁ ብዬ
በትግስት እግዚአብሔር ሰጠኝ የልቤን መሻት ሞላልኝ። እናት አባቴ ደስ አላቸው እኔ ባገባሁት። እሺ እንካ ብለው ሰጡት። ልጄ እንካ በቃ ውሰድ ሰጥተንሃል። አባቴም ደስ አለው እናቴም ደስ አላት። ለምን ልጃቸው ባገባችሁ ባል ለምን ቆፍጣና ጀነን ያለ የስራ ሰው ይዞ የተገኘ ስለሆነ ብልልልል እንደዚህ አይነት ወንድ ሴት ልጅ አትፈልግም። እኔ ልምከር ቆፍጠን በል እንጂ ወንዳ ወንድ ሆን እየሰማችሁልኝ በጣም ምክር እየሰጠች አብሬልኝማ አብሶ ለወንዶች እንደዚህ ይባላል። ኧረ ላፍ ለከት ይኖረ ስነ ስርዓት ያዝ። ከዚህ በላይ ስነ ስርዓት ያዝ። ላይክ አርጉልኝ። ምን አስቀና? አንተስ ለምን አትገዛም? አንተስ ለምን አትገዛም? ያላቅም ያላቅም 15000 ብር ተከራየው ብለ ለየተም ቢያሳዩልኝ እያልክ የሰው ቤት የሰው ነው የሰው ወርቅ አያደምቅ። ያላቅም 15000 ብር ቤት ተከራይተ ያዙኝ ልቀቁኝ እያልክ እንደ ፌንጣ ከምትሯሯጥ ባቅም አነስ ያለች ክላስ ገዝተ ብሩን ብታጠራቅም አይሻልም? በ5000 ብር እንኳን ብትከራይ 10000 ብር ቁጭ አታደርግም ባንክ? ከዛ ቤት መግዛት ያቅታል? የኔ ባል የገዛው ቤት አንተ መግዛት አያቅትም ነበር፣ ግን ልፍስፍስነክ አታቅበትም፣ ኑሮ አታቅበትም። ከአንተ ጋር አንድ ሴት ለአንድ ወር አትኖርም። እርግጠኛ ሆኜ ልንገርህ፣ አንድ ሴት ለአንድ ወር አትኖርም ከአንተ ጋር። ሴቶች የሚፈልጉት እንደኔ አይነት ባል ነው። ሚስቱ የምትፈልገው ሁሉም ያሟላላት። ምን ላርግልሽ ሚስቴ? ምንድን ነው የሚያስደስትሽ ሚስቴ? እንደዚህ እንደዚህ ነው። ምንድን ነው ከጓደኞችሽ እንዳታንሺ። ምንድን ነው ያማረሽ? ምን ልላክልሽ? ምን ላምጣልሽ? እከሌ ሊመጣ ነው ነገ፣ ምን ልላክልሽ? እዚህ እኮ እንዲህ እንዲህ ያለ የሚላትን ነው እንጂ የምትፈልገው እንዳንተ እንደዚህ ስነ ስርዓት አልባ ወንድ አትፈልግም። ከማስረጃ ነው እንግዲህ እያሳየች። ስርዓትን ያዝ። መካሪ ያጣው ሰው አትሆን፣ ወይንም ያበደ ውሻ አትሆን። ያበደ ውሻ ሁሉንም ነው የሚነክሰው። የእኔ ባል አታውቀውም፣ እሱም አያውቅም። የሚዲያ ሰው አይደለም። ተቦለከ። አመሰግናለሁ መቅድዬ፣ እንኳን ቦለክሽው። ቴንክ ዩ ሶ ማች። ምናልባት ይህ ቪዲዮ ከኔ በፍላሽ ይዤዋለሁ። የሆነም ቪዲዮ አለ በፍላሽ ይዤዋለሁ። ዛሬ ምስክርነት ሰው አያስፈልግም። ዛሬ ምስክርነት ሰው አያስፈልግም። ይህንን ቪዲዮዎች ከበቂ በላይ ነው። የሆነ ነገር ብትሆንም እኔ ተጠያቂ አይደለሁም። ለአፍህ ለከት ይኖረህ። ይሄ ምላስህ ብዙ ዋጋ ያስከፍላል። የኔ ባል አታውቀውም፣ አያውቅህም፣ ጭራሹንም አታውቀውም። ብታውቀው ልትደመምም ትችላለህ፣ ግን አታውቀውም። ስርዓትን ያዝ፣ ተከበር። እያስፈራራውክ አይደለም። ይሄ ቪዲዮ በፍላሽ ተይዟል። ይሄ ምላስ ብዙ ዋጋ ያስከፍልሃል። ልትሰድበው አይገባም። የማይታወቅ ሰው አይሰደብም። እኔንም መስደብ አትችልም። እኔ በቤቴ ያስተኝቻለሁ። እናቴ የከተፈችውን ክትፎ አብልቻለሁ። እህቴ የሰራችውን ዶሮ ወጥ አብልቻለሁ። እንግዳ ይመጣብኛል ከሐዋሳ ብዬ የሰራሁት ብርዝ አጠጥቻለሁ። የኔ እጅ ድሮም አመዳፋሽ ነው። ይሄ እጄ አመዳፋሽ ነው። እግዚአብሔርን ግን አንዳንዴ ደግሞ ይባረክልኛል። ይሄ እጅ ይባረካል። አንዳንዴ ደግሞ ለአንዳንዱ በቃ መርዝ ሆኖ ነው የማገኘው። መርዝ አንተን እኔ ቤት ባላመጣ ያመጣሁህ ቀን እንደሆነ ነገር በሆንኩኝ የሆነ መሰናክል በተፈጠረ ነው ያልኩት። እንደዚህ አይነት ዝርክርክ ሰው መሆንን አላውቅም። ኧረ ስርዓት አልባ አትሆን፣ አትባልግ። እኔ ለእኔ እንደዚህ ያርከኝ ማንም ሰው አያስጠጋም። ነገ እንደዚህ ስለ እኔን ያደረከኝ እኔ እያረከኝ ያለኸው ታደርጋለህ ተብሎ ስለሚታሰብ ማንም ሰው አያስጠጋም። ስለዚህ ስርዓት ያዝ፣ ለከት ይኑረህ፣ ለአፍ እንከባበር፣ እንከባበር። ከምንም በላይ ባሌን አክብረው። አታውቀውም፣ አያውቅም፣ አታላቅ ሼባው እያል አይመለከትህም። እኔ የወደድኩት ከአንተ ስለሚበልጥ ነው ያለው አገር
ያገር ሽማግሌ አባወራ አባት ነው ያለኝ። እንዳንተ አይነት እንደዚህ ልፍስፍስ ወንድ እንደሆነ ቤት ያመጣሁት በጣም ባቅ ባወኩ ነው ያልኩት። ባወኩ እኔ እቤት ሳላመጣ እንደዚህ አይነት ሰው መሆንን ባወኩኝ ነው ያልኩት። አንድ ነገር ልንገር፣ በጣም ያዘንኩት ጓደኛም ስትሆኑ ብዙ ታሳልፋላችሁ፣ ብዙ ነገር ትጫወታላችሁ፣ ታረጋላችሁ፣ ትበላላችሁ፣ ትጠጣላችሁ። ይብን ማለት ነው አዋሳ ሳይሆን ምንድነው ስሙ ወንዶ ገነት የሚባል ሀገር አለ። ወንዶ ገነት ላይ እኔ ነፃነት እየተመለከታችሁትን ይመስላል። እንግዲህ ቪዲዮ በጣም አነጋጋሪ ስለነበር ነው ያቀረብኩላችሁ። እንግዲህ ይህ ነገር ፓርት ቱም ይኖረዋል፣ ምላሽ ይኖረዋል። በመሰረቱ አሁንም እሱም ላይቭ ገብቶ ነበር። ቸሩም እንግዲህ አንድ ላይ ለማድረግ እንትን ስለሚል ነው እሷን ብቻ ያቀረብኩት እና ይህን ይመስል ነበር። በሌላ ደግሞ ገራሚ አስገራሚ አነጋጋሪ ቪዲዮ እስክመለስ ደህና ሁኑልኝ።